ዙሪያ ሁሉ የከፋው በሽታ ተላልፎ ህዝቡ ሲያስጨንቀ ብዙ ወገኖቻችንን ብዙ ቤተሰቦቻችንን በሞት እየነጠቀን እየወሰደ በየቤታችን ሆነን ስናዝን ስንተክስ ወገኖቻችንን እንኳን እናት አባታችንን እህት ወንድሞቻችንን ነቅረብና ቆፍረን በመቃብሩ እንኳን መሰናበት የማንችልበት ጊዜያቶች እንዳሳለፈን ሁላችንን ለእያንዳንዳችን እናውቀዋለን። እግዚአብሔር ግን ቸር ነውና ሰውን አይጥልምና የወደደውን ሁሉ ይወዳልና ያንን የመከራ ሁሉ ሶስት ወራቱን ሁሉ በር ዘግተን ወደ እሱ ስንጮህ ስንለምን ስናንጋጥጥ እግዚአብሔር ልመናችንንም ሰምቶ እንሆ በዛሬው ዕለት እግዚአብሔር ይመስገን እያንዳንዳችን በዚች በተቀደሰች ተራራ ቤተ መቅደሱ ተሰብስበን ዓይን ለዓይን እንድንታይ ስላደረገልን ለአምላካችን ክብር ምስጋና ለእሱ ይሁን እና እንደምታውቁት ይህ ያለፈው ጊዜ በጣም አስጨናቂና አስፈሪ ጊዜ እንደነበረ ሁላችንም ባይወራችን እናስበዋለን። በተለይም አገልግሎቱ እንዳይቋረጥ በማለት ህዝቡ እንዲጽናና የተለያዩ መስመሮችን በመዘርጋት ለቤተክርስቲያን እንደተለመደው በዕለተ ሐሙስና በዕለተ እሑድ የቅዳሴው አገልግሎት ኪዳኑ ጸሎቱ እንዳይታጎል ከዚያም ባለፉ ጊዜያት እንደምታውቁ ትላልቅ አበይት በዓላት ነበሩ። የስቅለት፣ የሆሳዕና፣ የትንሣኤ በዓላት ነበሩ። እነዛን ሁሉ የደብሩ ካህናት ይህንን አስጨናቂና ይህንን መጥፎ በሽታ እግዚአብሔር ቤት ነው የምንሄደው በማለት ለእግዚአብሔር ትልቅ መስዋዕት በመክፈል ያንን ጊዜ ሁሉ እንዴት እንዳሳለፍ ነው ሁላችሁም ታስታውሱት ነው። ይህ በሽታ በጣም አስፈሪ ስለነበረ እና በአይን የማይታይ በእጅ የማይዳሰስ ስለሆነ ሰዎች ለመነካካትና አብሮ እንኳን ለመቆም በጣም የሚያስጨንቅበት ወራትና ጊዜ ስለነበረ እንደምታዩት እኛ እንኳን እዚህ ስንቆም በዕለተ ዓርብ ስቅለት ላይ ራሱ እየተፈራራን ነበር የምንቆመው፣ ተራርቀን ነበር የምንቆመው። ምክንያቱም ከበሽታው አስከፊነት የተነሳ እንደተባለው በምንም አይነት መልኩ የሚታወቅ አይኖርና ቤተሰቦች አሉ፣ ወገን ዘመን ስላለ ከዚህ ገብተን የምንገናኛቸው ሰዎች ብዙ ስለነበሩ ያ በሽታ በምን መንገድ እንደሚተላለፍ በማናውቀው መንገድ ያንን የፍርሃት የጭንቅ ጊዜ ሁሉ እግዚአብሔር በቸርነቱ አስወግዶ በእውነት ለእግዚአብሔር ምን ይከፈለዋል? ምን ስጦታ ይሰጠዋል? ይህንንና የመሳሰሉትን ሁሉ አሳልፎ ዛሬ በአይን ለስጋ ለመታየት ላበቃን ለአምላካችን የምናቀርብለት ምስጋና ብቻ ነው። እሱ የሚቀበለው ሌላ ምንም ከኛ የሚፈልገው ነገር የለም። የምንሰጠው ይህ ትንሽ ነገር የእሱ ነው። እሱ ከሰጠን ነገር ነው መልሰን ለእሱ የምንሰጠው። ምክንያቱም ያቺ የነበረችው ቅድም አባ ወልደ ኢየሱስ ሲናገሩ እንደሰማችሁ ሁላችንም በከንፈራችን አንዳንድ ቃል እንናገር ነበረ። አቤቱ እግዚአብሔር ሆይ ይችን ቀን እንዴት አሳለፈ፣ ከወገን ከዘመዶቻችን ጋር በአይነ ስጋ ካገናኘህን ለአንተ የሚሆን ነገር እናቀርባለን ብለን ሁላችንም ለእግዚአብሔር እንናገር ነበር። ምክንያቱም እግዚአብሔርና ሰው ብቻ ነበር በዛች ዕለት የሚገናኘው የምንገናኝባት ወቅትና ሰዓት ከበሽታው አስፈሪነት የተነሳ። ስለዚህ እግዚአብሔር ደግሞ ቸር አምላክ ስለሆነ የልባችንን መሻት ፈጽሞ ያንን ሁሉ መጥፎ ጊዜና ወቅት አስወግዶልን ዛሬ እንደ እሱ ቸርነት ምንም እንኳን በሽታው ከዓለም ላይ ባይጠፋ እግዚአብሔር ፈቀደ መልኩ በተራርቀን የሚሰጠነን የመንግስት መመሪያ ጠብቀን ቤተክርስቲያናችን ከፍተን ምንም መፍትሄ የለው ነገር በሐኪሞችን በጠበቆችን በሳይንሲስቶችን የሚገኝለት መድኃኒት ባለመሆኑ መፍትሄው አንድና አንድ እሱ ብቻ እግዚአብሔር ስለሆነ ለመንግስትም ይህ ብቻ አስፈላጊ ስለሆነ ሰዎች በቤተክርስቲያን ተገኝተው ወደ እግዚአብሔር እንዲጸልዩ እንዲያለቅሱ ምህረት ቸርነት እንዲገኝ በማሰብ እያንዳንዱ አብያተ ክርስቲያናት ካለፈው ሳምንታት ጀምሮ በዚህ በወረዳው ምን ባለንበት በላስ ቬጋስ አገልግሎት ተጀምሯል። ያው እንደተባለው በዚያው መልኩ 50-50 ሰዎች ሆነው እየቤት በዕለተ ሐሙስና በእሑድ እንዲገኙ ተፈቅዶልን እኛም እንግዲህ የሚገባውን ቅድመ ዝግጅት አድርገን ያው ዛሬ መጀመሪያችን ነው። እንደተባለው ቅድምም ዲያቆን አማኑኤል እንደገለጸው በሰንበት ትምህርት ቤቱ አባላት መዘምራን ይህንን የመሰለ የእንትኑን ጠብቆ ሲክፊት የሚባለው የወንበሮችን አቀማመጥ ሁሉ ነገር መድኃኒት በትናንትና እውነት አስረጭተው ሁሉ ነገር አዘጋጅተው ለሐሙስ አገልግሎት እግዚአብሔር ፈቀደ እንግዲህ ልናገለግል
እሱ ስለፈቀደልን ለሱ ክብር ምስጋና ይገባዋል። ስለዚህ አሁንም በዚህ በመስመር ላይ ያላችሁ የክርስቶስ ቤተሰቦች ሁላችሁ ምእመናን የምናረገው ለራሳችን ነው። እግዚአብሔር ከሰጠን ያችን አስፈሪ ወር ሁላችንም ወደኋላ ተመልሰን እናስባት። ያቺ ሶስት ወር ልክ ነገ የምትሞላን ጊዜ ምን እንደነበረች እያንዳንዳችን በቤታችን ውስጥ ተዘግተን ሰው የማናይበት እህት ከወንድሙ ባል ከሚስቱ መገናኘት ያቃተብን ያቺ የመከራ የጭንቅ ጊዜ እግዚአብሔር በቸርነቱ አሳልፎ ለዚህ ላደረሰ ለእግዚአብሔር ከአስር አንድ አይደለም ሌላ ብናደርግለት ሁሉ የእሱ ነው። ምክንያቱም ሕይወታችንን ጤንነታችንን ጠብቆ እዚህ ላደረሰን አምላክ ምን እንከፍለዋለን? ተመስገን ብቻ ነው። ስለዚህ እግዚአብሔር ከኛ የሚፈልገው ምስጋና ልበ ንጹሐን ብቻ ነው። ይሄ ገንዘብ ማለት ተራ ነገር ነው። ስለዚህ እግዚአብሔር ከሰጠን ነገር ለእሱ ማድረግ ስለሚገባን በእውነት ሁላችንም ተባብረን እንደተባለው ብዙ አይነት ወጪዎች ናቸው በዚህ በቤተክርስቲያን ላይ የሚካሄዱት። ምክንያቱም ሶስት ወር ሙሉ ከሁለት ቀሳውስትና ከሁለት ዲያቆናት በስተቀር በዚህ አካባቢ ከእዩ በስተቀር ማንም ሰው ዞር ብሎ አይታይም። ምናልባት ጧጧ ስንወጣ ከቅዳሴ ውጭ የምናየው እርግቦችን ብቻ ነበር። ሰው ናፍቆን ነበረ። ስለዚህ ዛሬ ደግሞ እግዚአብሔር ይመስገን ያንን ሁሉ አልፈን የደብረ የአጥቢያችን ቤተክርስቲያን ህዝቦችን እያንዳንዳችን ከመካከላችን አንድ ሰው እንኳን ሳይጎል እንደዚህ በመገናኘታችን ለእግዚአብሔር ምስጋና ብቻ ነው የምናቀርብለት። ስለዚህ እንደተባለው ብዙ ወጪዎች አሉ። ይህ ቤተክርስቲያን ኪራይ ነው ታውቃላችሁ። ከዛም ደግሞ በዛ ቤቱ መርጎች ስላለበት ይህንን አጠቃለን እዚህ ውስጥ መቆየት አንፈልግም። ቅድም እንደተባለው ለዚህም አይደለም እስካሁን ድረስ ይህ ነገር እግዚአብሔር ፈቅዶ ይህን ነገር ባያመጣው ኖሮ እስካሁን ድረስ መሰረቱ ተጥሎ ነገሮች ሁሉ ወደ ጫፍ የሚደርሱበት ጉዳይ ስለነበረ አሁንም ለዛ ጭምር ስለሆነ በእውነት እግዚአብሔር ፈቅዶ ያንን ሁሉ ዘመን መጥፎ ዘመን ጊዜያት ሁሉ አሸጋግሮ እዚህ ላደረሰ ለእግዚአብሔር የምንችለውን አቅማችን የፈቀደውን እሱ የሚያውቀውን እሱ ከሰጠን የአቅማችንን አንድም ሁለትም ሳንል አቅም የፈቀደው ነው። ከሌ ይሄን አልሰጠ ከሌ ያንሳጠ ሲሆን የራሳችንን ቤታችንን የምናቆኛ ስለሆነ እያንዳንዳችን ለእግዚአብሔር ያንን ዘመን አሳልፎ እዚህ ላደረሰን አምላክ ምስጋናና ስጦታ የበረከት ስጦታ ማቅረብ ስላለብን እግዚአብሔር የሰጣችሁ ሁሉ ከሰጣችሁ ሁሉ ለእሱ እንድትሰጡ በእግዚአብሔር ስም እያስተላለፍን ያንን የመከራ የችግር የስቃይ ዘመን ያሳለፈ አምላክ ቀሪ ጊዜያችንን ደግሞ እግዚአብሔር እስከ መጨረሻው ድረስ ይህን በዓለም ላይ የመጣብንን ክፉ በሽታ ቫይረሱን ከዓለም ላይ አጥፍቶ እንደ ቀድሞ በቤተ ክርስቲያናችን ተገኝተን በዝማሬ በምስጋና ለእግዚአብሔር ታላቅ ክብር ለማቅረብ እግዚአብሔር ለዛ እንዲያበቃን የእሱ ቅዱስ ፈቃድ ይሁንልን። የመከረን ያስተማረን እግዚአብሔር ስሙ እስከ ዘላለም የተመሰገነ ይሁን። አሜን።